بتكرار جزيء استدادر من مسرته هدت كمية أبقى أو جزيء بلا مزاجيته يتوقع البيبس يا مارنيا يتلا يومي جوشن تكسو بقو دايولا سفا يلتن التاني سفوال بتن التانيوم يهو خط سووش راسا تشواق وقو منسلة بالوت جزيء استدادر بند التلاي سلالو قو دايوش بكللو سلالو يسلطان شكوشا يشغي غير كابينوشن تك أومي چالا مكابلا چونا مكنياتا چون انديوم يه جزيء استدادر مزاجيت ياسكت تلون جانا بسفات تملك توتال نيام لنان تل لادماش تملكا چوشاچن بميامت چمل كون نسلمد فعلن بلي لابا كل باحالة في نتبوتها لاي تقام نتو سووش مالتم كافتن يابالي سلطانات يمنكست ميديا تقواماتم بمتقن كفافاينا يتلا تشال بالو يمتشولو مقيقروش مادرقا تشونك اتلوال النزي بمنكست يمتدادرو يهزبي مبالو مجنان يابزوانم من مايلت يأرتو تسراساي سرو يبالي سلطاناتو مقيقر بك اتتا ماستلالة فا تشونك اتلوال مجنان يابزوانو ينا سرارا تشو لاستقا كلون دا مقبانا باحالة في نتبوتها لاي يتقام نتو سووشم كفافاين مقيقروشنا مقلج عوش ليكوت ابون دا مقبا يأتيبيا مقيقر ገናኛ ብዙን ምክር ቤት ሐሳስዋል ሌላኛው በቁይታችን የምታደምጡት ጉዳይ ነው በኢትዮጵያ የሴት ሲጋራ ጫሾች ቁጥር ጨምሯል ስለመባሉ ምን ነግራችኋለን ጤና ይስጥልና አድማጭ ተመልካቾቻችን እንደምናላችሁ ኢትዮ ኢምፓክት ነው ቻናላችንን ላይክ ሼር ሰብስክራይብ በማድረግ አብሮነታችሁን አሳዩን ወደ መረጃዎቻችን እናልፋለን በሰሜን ኢትዮጵያ ተካሄደውን ደም አፋሳሽ ጦርነት ለማስቆም በተደረሰው ስምምነት መሰረት በምርጫ ተካሄዶ መደበኛ አስተዳደር እስኪመሰረት ድረስ የኢትዮጵያ መንግስትና ህወሓት በመካሄዱት ፖለቲካዊ ውይይት ጊዜያዊ አስተዳደር እንደሚቋቋም ገልጻል። የጊዜያዊ መንግስት መቋቋም ትግራይ ውስጥ ያለውን ሰፊ ሰብአዊ ቀውስ ለመፍታትና ሁኔታዎችን ለማሻሻል ወሳኝ መሆኑን ይነገራል። በክልሉ የሚገኙ ከሁለት ዓመት በላይ ደሞዝ ያልተከፈላቸው የመንግስት ሰራተኞችም ደሞዛቸውን ለማግኘት ጊዜያዊ አስተዳደር መቋቋሙን በጉጉት እየተጠባበቁ ይገኛሉ። ጠቅላይ ሚኒስትር አብይ አህመድና የህወሓት ከፍተኛ የመራሮች በአካል ተገናኝተው መወያየታቸውን ተከትሎ የህወሓት ቃል አቀባይ ጌታቸው ረዳ በሰጡት መግለጫ ጠቅላይ ሚኒስትሩ ጊዜያዊ አስተዳደር ሲቋቋም በጀት እንደሚለቀቅለት መግለጻቸውን ተናግረዋል። የፕሪቶሪያ ውል አራት ወር ቢያልፈውም እስካሁን በትግራይ ጊዜያዊ አስተዳደር አልተቋቋመም። ነገር ግን የህወሓት ማዕከላዊ ኮሚቴ ባለፈው ሳምንት ማብቂያ ላይ አቶ ጌታቸው ረዳ የጊዜያዊ አስተዳደሩ ፕሬዝዳንት እንዲሆኑ መሰየሙ ተገልጿል። ይህም በክልሉ ጊዜያዊ መንግስት ለማቋቋም የተመሰረተውና የተለያዩ አካላት እንደተካተቱበት የሚነገረውን ስብስብና የፌደራል መንግስቱን ይሁን ታማግኝት ኖርበታል ከካቲት 22 2015 ዓ.ም ጀምሮ ለሁለት ቀናት በመቀሌ በተካሄደ ህዝባዊ ውይይት ጊዜያዊ አስተዳደር መመስረቱን የክልሉ መገናኛ ብዙሃን ዘግቧል። ጀነራል ተክላ ሽብር የትግራይ ኃይሎችን በመወከል የመስረታውን ሂደት የሚመራ ኮሚቴ አባል ናቸው። የፕሪቶሪያ ውል የኢትዮጵያ መንግስትና ህወሓት ተዋይቶ ጊዜያዊ አስተዳደር እንደሚመሰርቱ ገልጿል። ራሳችሁ አቋቁሙትና ሐሳብን ሰጣለን እንጂ የምንልከው ሰው አይኖርም ራሳችሁ ጨርሱ ተብለናል ሲሉ በክልሉ ለሚገኙ መገናኛ ብዙሃን ተናግረዋል። በክልሉ የሚንቀሳቀሱ 3 ተቃዋሚ ፓርቲዎች በጊዜያዊ አስተዳደር ምስረታው ላይ እንዲሳተፉ ጥሪ ቢደረግላቸው ሳይሳተፉ ቀርተዋል። ሳውት ውናትና ባይቶና የተሰኙ ፓርቲዎች ሂደቱ ከጅምሩ ያሳታፊነትና ፍትሃዊነት ችግር አለበት በሚል ነው ከጊዜያዊ አስተዳደር ምስረታው ራሳቸውን ያገለሉት። አዲስ የተቋቋመው ካቢኔ 28 አባላት አሉት። የህወሓት የትግራይ ኃይሎች ተቃዋሚ ፓርቲዎች ምሁራንና ሲቪክ ማህበራት እንደተካተቱበትም ተነግሯል። የህወሓት ቃል አቀባይ ጌታቸው ረዳ ግን በካቲቶር መጨረሻ በትዊተር ገጻቸው ላይ ባጋሩት ጽሑፍ ያለማከለው መንግስት ተሳትፎ ጊዜያዊ አስተዳደር ተቋቁማል የሚባለው ሐሰት ነው፣ ትግራይ ድርሻዋን ለመውጣት ብቻ ነው የምትጠረው ማለታቸው ይታወሳል። በኢትዮጵያ መንግስት በኩል ስለ ትግራይ ጊዜያዊ አስተዳደር ምስረታ እስካሁን የተሰጠ ይፋዊ መግለጫ የለም። ተባባሪ ፕሮፌሰር የማነ ካሳ በመቀሌ ዩኒቨርሲቲ የህግ ትምህርት ክፍል የህገ መንግስትና ፌዴራሊዝም መምህር ናቸው። በፕሪቶሪያ ስምምነት መሰረት ህወሓት ሰራዊቱን ከውጊያ አካባቢዎች በማራቅና የጦር መሳሪያ በማስረከብ የኢትዮጵያ መንግስት ደግሞ መሰረታዊ አገልግሎቶችን በማስጀመር የሚጠበቅባቸውን ግዴታ መፈጸማቸውን ይናገራሉ። ሆኖም ጊዜያዊ አስተዳደር በመመስረት ጉዳይ ግን መጓተት አለ ይላሉ። ሁሉ እንደሚገልጸው ህወሓት በሀገሪቱ ፓርላማ ከሽብርተኝነት ዝርዝር ከወጣ ከሰባት ቀናት በኋላ ጊዜያዊ አስተዳደር ይመሰረታል እንደሚል የሚናገሩት ምሁሩ ለጊዜያዊ አስተዳደር ምስረታው መጓተት ፌዴራል መንግስቱን ተጠያቂ ያደርጋሉ። ነገር ግን ህዝባዊ ውይይት ተካሂዶ ጊዜያዊ አስተዳደር መመስረቱን እንደሰሙ የሚናገሩት ተባባሪ ፕሮፌሰሩ እንደገና የድብብቆሽ ጨዋታ እየተካሄደ ነው በማለት ስጋታቸውን ገልጸዋል። ሂደቱ ትክክለኛ ነው ተብሎ አስተዳደር እንዲቋቋም አልተደረገም፣ አሊያም የፌዴራል መንግስቱ ተቀብሎ አላጸደቀውም፣ ወይ ደግሞ በግልጽ ያሉ ችግሮች አልተነገሩም፣ ህወሓትም ከሽብርተኝነት መዝገብ አንሱን ሲል አልሰማንም ይላሉ። ምሁሩ አክለውም ህወሓት ከሽብርተኝነት መዝገብ እንዲሰረዝ አለመጠየቁ የስልጣኑ ጉዳይ ብቻ እንደሚያስጨንቀው ማሳያ ነው ይላሉ። በትግራይ ያለውን ፖለቲካዊ እንቅስቃሴ በቅርበት በመከታተልና በመተንተን የሚታወቀው ጋዜጠኛ ጌታቸው አረጋዊ ከተኩስ አቁም በኋላ ቅድሚያ የሚሰጣቸው ወታደራዊ ማስተካከያዎች
ስለነበሩ ነው የጊዜው አስተዳደር ምስራታዊ ዘገየው ይላል። ሆኖም የህወሓት አመራሮች ከጠቅላይ ሚኒስትሩ ጋር ከተገናኙ በኋላ በራሳቸው አካታቸውን አስተዳደር እንዲመሰርቱ ጠቅላይ ሚኒስትሩ ፍቃድ መስጠታቸውን የሚገልጽ መረጃ እንዳለው ጋዜጠኛው ይገልጻል። መንግስት ከብልጽግናም ሆነ ከሌላ ኃይል ተሳታፊ ለመላክ ፍላጎት የለኝም። ትግራይ ውስጥ ባሉት አካላት አሳታፊና አቃፊ በሆነ መንገድ አቋቁሙ ሲጨርሱ እንነጋገራለን መባሉም ጌታቸው አረጋዊ ይናገራል። አክሎም በዚህ ውስጥ የህወሓት ከፍተኛ አመራሮች በተለይም በፖሊት ቢሮ ውስጥ የነበሩ የጊዜው አስተዳደሩ ፕሬዝዳንት ባይሆኑ በማለት የራሳቸውን ምክንያት እንደሰጡ መገለጹ እንደሚያውቅም ገልጿል። የጠቅላይ ሚኒስትሩን ሁንታ ተከትሎ በህወሓትና በሰራዊቱ አመራሮች መካከል ረጅም ጊዜ ወሰደ ውይይት መካሄዱን የሚጠቅሰው ጌታቸው በሰራዊቱ አመራሮች መካከል መግባባት ቢደረስም በፓርቲው ውስጥ ግን ለውጥና ስልጣንን በሚመለከት ልዩነት እንደተፈጠረ መረጃ አለኝ ይላል። ወደ ስልጣን ሽኩቻ በመግባታቸው ምክንያት ነው ጊዜው ወሰደው። በፌደራል መንግስት በኩል የምትፈልጉትን ወደ ስልጣን አምጡ የሚል ፍቃድ ይኖራል። በህወሓት በኩል ግን የስልጣን ሽኩቻ በግልጽ የሚታይ ነገር ነው። በሌላ በኩል ስልጣን መቆጣጠር የሚፈልግ ኃይል ይኖራል። በእነዚህ ምክንያቶች ጊዜ ወስዷል ብዬ አስባለሁ ይላል። የህገ መንግስትና የፌዴራሊዝም መምህሩ የማነ ካሳም በተመሳሳይ በስልጣን ክፍፍሉ ዙሪያ ህወሓት ውስጥ ልዩነት ስለመኖሩ ይናገራል። ትግራይ ውስጥ የሚንቀሳቀሱ 4 ተቃዋሚ ድርጅቶች በተጠራው የጊዜያዊ አስተዳደር ምስረታ ጉባኤ 15% ድርሻ ይዘው እንዲሳተፉ ጥሪ የተደረገላቸው ሲሆን ሂደቱ ከጅምሩ አሳታፊ አልነበረም በማለት 3 ፓርቲዎች ሳይገኙ ቀርተዋል። ተወካዮቹን የላከው ብቸኛው ተቃዋሚ ፓርቲ የአሲምባ ዲሞክራሲያዊ ፓርቲ ወይም አዴፓ ነው። ተመሰረተ የተባለው ጊዜያዊ አስተዳደር አካታች አልነበረም ብለው የሚተቹት ተባባሪ ፕሮፌሰር የማነ ካሳ ለዚህም ህወሓትን ተጠያቂ ያደርጋሉ። አስመራጭ ኮሚቴውን በተመለከተ ጄኔራል ታደሰ ወረደ እንደተናገሩት መጀመሪያ ማንንም ሳያሳትፉ ህወሓትና የትግራይ ኃይሎች ናቸው የመሰረቱት። አባላት ናቸው የተባሉት ምሁራንና የሰራዊት አመራሮችም በህወሓት የተመረጡ እንጂ በሚወክሉት ማህበረሰብ የተመረጡ አይደሉም። ሂደቱንም እንዲያስተካክሉ በፓርቲዎች የተሰጣቸውን አስተያየትም ውድቅ አድርገውታል ይላል። ሂደቱ ግልጽ፣ ዲሞክራሲያዊና አካታች አልነበረም የሚል እምነት ያለው ጋዜጠኛ ጌታቸውም የሚመለከታቸው አካላት በተለይም የፖለቲካ ፓርቲዎች እንዳይሳተፉ የሚያደርግ መንገድ ተከትሏል ሲል ይወቅሳል። ይህ የሆነበት ምክንያት ወደ ግልጽና አካታች ሂደት ከተገባ ሌላ ሰው ስልጣን ይዛል የሚል ስጋት ስላላቸው ይመስለኛል ይላል። ባለፈው ሳምንት ከፍተኛ የህወሓት አመራሮች ወደ አዲስ አበባ ተጉዘው ያዋቀሩትን ጊዜያዊ አስተዳደር በሚመለከት ከጠቅላይ ሚኒስትሩ ጋር መወያየታቸውን የሚገልጸው ጋዜጠኛ ጌታቸው አረጋዊ ጠቅላይ ሚኒስትሩ የቀረበላቸውን ካቢኔ እንዳልተቀበሉት መረጃ እንዳለው ይናገራል። የህወሓት ፖሊት ቢሮ አባል የነበሩት 5 ሰዎች ለፕሬዝዳንትነት እንዳይወዳደሩ ይፈልጋሉ። የጉባኤው አካሄድ ላይ ጥያቄ ማንሳታቸውን፣ ህወሓት ፍጹም የበላይ ሆኖ የመሪነቱን ድርሻ ይዞ መሄዱን አለመደገፋቸውን፣ በካቢኔው ብዛት ጥያቄ ማንሳታቸውና ለውጥ እንዲደረግ መናገራቸውን ሰምቻለሁ ይላል። የኢትዮጵያ መንግስትም ሆነ ህወሓት ጊዜያዊ አስተዳደር ለማቋቋም ባለፈው ሳምንት አካሄዱት ስለተባለው ስብሰባና በጠቅላይ ሚኒስትሩ ተሰጠ ስለተባለው አስተያየት እስካሁን ያሉት ነገር የለም። ሆኖም ባለፈው ሳምንት በደብረ ጽዮን ገብረ ሚካኤል የተመራ ልዑክ ከጠቅላይ ሚኒስትሩ ጋር ተገናኝቶ መነጋገሩንና ጠቅላይ ሚኒስትሩ የቀረበላቸውን የካቢኔ አወቃቀር ውድቅ ማድረጋቸውን አንድ ስማቸው እንዲጠቀስ ያልፈለጉ የህወሓት አመራር እንደገለጹለት ቢቢሲ አማርኛ አስፍሯል። ውስጥ አዋቂው እንደሚሉት ደብረ ጽዮን የክልሉ ፕሬዝዳንት ሆኖ እንዲቀጥሉ የቀረበው ሀሳብ በጠቅላይ ሚኒስትሩ ተቀባይነት አለማግኘቱን ጠቅሰው ፓርቲው በቅርቡ ስብሰባ እንደሚያካሂድ ተናግረዋል። በትግራይ ጊዜያዊ አስተዳደር ባለመመስረቱ በጦርነቱ ምክንያት ለከፍተኛ ችግር የተጋለጠው ህዝብ ስቃዩ እንዲቀጥል አድርጎታል ያሉት አስተያየት ሰጪዎቹ በሚሊዮን የሚቆጠሩ ተፈናቃዮች ጉዳይ ፖለቲካዊ ውይይት ተከትሎ መፈታት ያለበት ተደርጎ ተወስዷል የሚለው ጋዜጠኛ ጌታቸው አረጋዊ በትግራይ ቅቡልነት ያለው አስተዳደር ባለመመስረቱ ተፈናቃዮቹ ወደ ቤታቸው መመለስ እንዳልቻሉ ይገልጻል። መንግስት ጊዜያዊ አስተዳደር ከመመስረቱ በፊት የክልሉን በጀት ለመልቀቅ ፈቃደኛ ባለመሆኑ ህዝቡን ቀጥታ ተጠያቂ አድርጎታል ባይ ነው። ከዚህ በተጨማሪ በሺዎች የሚቆጠሩ የኢትዮጵያ መከላከያ ሰራዊት አባላት የነበሩና በፖለቲካ የታሰሩ የትግራይ ተወላጆች አሁንም እስር ቤት ነው ያሉት። በፖለቲካ ውይይት መፈታት የነበረባቸው ናቸው ይላል። በጋዜጠኛው ሀሳብ የሚስማሙት ተባባሪ ፕሮፌሰር የማነ ካሳ በክልሎች መካከል የተፈጠረውን ችግር ለመፍታት ላደራደር የሚል አካል እንኳ ቢመጣ የትግራይ ህዝብና መንግስትን ወክሎ ሊደራደር የሚችል ኃይል የለም። የመንግስት ክፍተት አለ። ይህ ደግሞ ለብዙ ችግሮች ምክንያት ነው ይላል። ጠቅላይ ሚኒስትር አብይ አህመድ የፊታችን ሐሙስ ከጉራጌ ባለሀብቶችና ምሁራን ጋር እንደሚወያዩ ተሰምቷል። ጠቅላይ ሚኒስትር አብይ አህመድ እስካሁን በተገኘው መረጃ መሰረት በዚሁ ሳምንት 2 ውይይቶችን ከጉራጌ ተወላጆች ጋር ለመነጋገር ቀጠሮ እንደያዙ ተሰምቷል። የመጀመሪያው ውይይት የፊታችን ሐሙስ አዲስ አበባ ውስጥ ከጉራጌ ተወላጆች ምሁራንና ባለሀብቶች ጋር ለመነጋገር ቀጠሮ መያዛቸውን የተሰማው፣ ከዚህ ውይይት በኋላ ደግሞ ወደ ወልቂጤ ለመሻገር ማሰባቸውም ተሰምቷል። ጠቅላይ ሚኒስትሩ አዲስ አበባ ቀድመው ውይይት ለማድረግ መወሰናቸው ወልቂጤ በሚደረገው ውይይት ላይ ቀጥተኛ ተጽዕኖ
የሚኖሩ ሲሆን ለውይይት የተጠሩ ባለሀብቶችና ሌሎች ሊቃን ከየትውልድ መንደራቸው በኩታ መጠራታቸው ተገልጿል። የቁርጥ ቀን የጉራጌ ተወላጅ ምሁራንና ባለሀብቶች የህዝባቸውን አፈና፣ በደልና የህልውና ጥያቄ በሰከነ መልኩ ለጠቅላይ ሚኒስትሩ እንደሚያቀርቡም ይጠበቃል። በሐላፊነት ቦታ ላይ የተቀመጡ ሰዎች ከከፋፋይ ንግግሮችና መግለጫዎች እንዲቆጠቡ የኢትዮጵያ መገናኛ ብዙሃን ምክር ቤት አሳሰበ። ኢትዮጵያ አስከፊ ከሆነ ጦርነት ወጥታ ህዝቡ የሰላም አየር መተንፈስ በጀመረበት በዚህ ወቅት በሐላፊነት ቦታ ላይ የተቀመጡ ግለሰቦች የህዝቦችን አንድነት በማስቀደም ተጨማሪ ግጭትና መራራቅ እንዳይፈጠር ተግተው ሊሰሩ በሚገባበት ሰዓት አንዱን ህዝብ መጤ ሌላውን ነባር፣ አንዱን ብሔር ጸረ ሰላም ሌላውን የሰላም ዘብ፣ አንዱን የሃይማኖት ተከታይ ሰላማዊ ሌላኛውን አመጸኛ አድርጎ መሳልና መከፋፈል በምንም መልኩ ተቀባይነት የሌለው ነው ብሏል ምክር ቤቱ። መገናኛ ብዙሃንም በዘገባዎቻቸው ማናቸውንም የህብረተሰብ ክፍል በዘር፣ በብሔር፣ በጾታ፣ በሃይማኖትም ሆነ በፖለቲካ አስተሳሰብን መሰረት በማድረግ የሚሰጥ ወይም የሚነገር ጥላቻን የሚያበረታታ፣ ሰብአዊ ክብርን የሚያዋርዱ የአደባባይ መግለጫዎችን፣ ንቀትን ወይም መገለልን ሊፈጥር የሚችል ቋንቋን የሚጠቀሙ እንግዶችን ከመጋበዝና ከፋፋይ መግለጫዎችንም በማህበራዊ ሚዲያ ጭምር ከማሰራጨት መቆጠብ እንደሚገባ አሳስቧል። የኢትዮጵያ መገናኛ ብዙሃን ምክር ቤት እንዳለው ከቅርብ ጊዜ ወዲህ ለዘመናት አብሮ በኖረው ህዝብ መካከል አንድነትን የሚሸረሽር እርስ በርስ በጥርጣሬ እንዲተያይ የሚያደርግ ከፋፋይ የሆኑ ንግግሮች፣ መግለጫዎችና ሀሳቦች በመገናኛ ብዙሃን አማካኝነት በስፋት እየተሰራጩ ነው ብሏል። አንዳንዶቹ አሉታዊ ይዘት ያላቸው ንግግሮችና መግለጫዎች በመንግስት ባለስልጣናት፣ በፖለቲካ ፓርቲ አመራሮች፣ በሃይማኖት ሰባኪያና በምሁራን መደረጉን አስታውሶ መገናኛ ብዙሃን በህጉ አግባብ ሙያዊ ነጻነታቸውን ተጠቅመው ስራቸውን ከፍ ባለ የኃላፊነት ደረጃ ማከናወን እንደሚኖርባቸው ገልጿል። ንግግሮቹም በማንም ይነገሩ በማን ያለፈ ቁስሎችን ከሚቀሰቅሱ፣ ጥላቻን ከሚያነግሱ፣ ህዝብን በጥርጣሬ እንዲተያይ የሚያደርጉና የሀገርን ሰላምና ደህንነት አደጋ ላይ የሚጥሉ መልእክቶችን ከማሰራጨታቸው በፊት አስፈላጊውን የአርቶት ስራ ሊሰሩባቸው ይገባልን ብሏል። በመሆኑም የፕሬስ ነጻነት ከሙያ ስነ ምግባር ጋር የተቆራኘ በመሆኑ መገናኛ ብዙሃን የጋራ ሰላምና ወዳጅነትን ለማሳደግ እጅግ የተለየ ኃላፊነት እንዳለባቸው ማስታወስ ይገባቸዋል ነው ያለው። በኢትዮጵያ የሴት ሲጃራ ጫሾች ቁጥር ጨምሯል ተባለ። ቆየት ያለ ጥናት እንደሚያሳየው በኢትዮጵያ ከ416,000 በላይ የሴት ሲጃራ ጫሾች እንዳሉ ቢያመለክትም አሁን ያለው ቁጥር ከዚህ እንደሚበልጥ የሚያመላክቱ ነገሮች አሉ ሲሉ በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ተላላፊ ያልሆኑ በሽታዎች ላይ በቁጥጥር ባለሙያነት የሚሰሩት አቶ ሲሳይ ደርሶ ነዋቢ በማድረግ ፊደል ፖስት ዘግባለች። ከአመላካች ምክንያቶች አንዱ የሺሻ ቤቶችና የምሽት ክለቦች መብዛት፣ የሲጃራ ሽያጭ መጨመር ተጠቅሰዋል። በፈረንጆቹ 2016 የተሰራው ጥናት በኢትዮጵያ 2.6 ሚሊዮን የትንባሆ አጫሽ እንዳለ የሚጠቁም ሲሆን አሁን ያለውን ቁጥር ለማወቅ በቅርቡ የዓለም ጤና ድርጅት፣ ህብረተሰብ ጤና ኢንስቲትዩትና ሌሎችም ተባባሪ አካላት የሚያግዙት ጥናት ይካሄዳል ብለዋል። ከዚህ ቀደም የትንባሆን አጫሽ በተመለከተ ጥናት ሲከናወን በኢትዮጵያ ከ18 ዓመት በላይ በሆኑት ላይ የሚሰራ የነበረ ሲሆን በአዲሱ ጥናት ከ12 ዓመት በላይ የሆኑ ታዳጊዎችም ይካተታሉ ብለዋል። የሲጃራ ፓኬት ዋጋ በኢትዮጵያ በአማካይ 50 ብር ሲሆን ባለስልጣን መስሪያ ቤቱ አሁን በፓኬት ላይ 8 ብር የሆነው ቁርጥ ግብር ወደ 25 ብር አድጎ የፓኬት ዋጋው ወደ 70 ብር በማሳደግ የሲጃራ ፍጆታን በ12% ሲጃራ በማጨስ ሊመጣ የሚችል ሞት በአመት በ38,000 መቀነስ ይቻላል በማለት የሚመለከታቸው አካላትን የማሳመን ስራ እየሰራ ይገኛል። ሲጃራ ማጨስ የሳምባ ካንሰር እንደሚያመጣ የተረጋገጠው እንደ አውሮፓውያን አቆጣጠር በ1950ዎቹ ሲሆን ከዚያ በኋላ በተደረጉ ምርምሮች አጣሾች የሚደረግላቸው ሕክምና ውጤታማ እንዳይሆን እንደሚያደርግም ተረጋግጧል። አጣሾች በካንሰር፣ በልብ፣ በመተንፈሻ አካል፣ የመስማትም ሆነ የስኳር ህመም ቢገጥማቸው ታክመው ለመዳን ከፍተኛ ችግር ይገጥማቸዋል። አድማጭ ተመልካቾቻችን ከኢትዮ ኢምፓክት የዕለቱ መረጃዎቻችን ተጠናቀዋል። ቻናላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብነታችን ይቀጥል። አብራችሁን ስለነበራችሁ እናመሰግናለን።